good now ምን አድርገናል ኪው ክሬት አድርገናል ለምታዩት ኪውን ክሬት ካደረኩ በኋላ ምን ክሬት አድርጌያለሁ አክሰስ ፖሊሲ ክሬት አድርጌያለሁ ሶስት አክሰስ ፖሊሲ አለኝ ሴንድ ማድረግ የሚችል ሪሲቭ ማድረግ የሚችልና ሴንድ ማድረግ የሚችል ማለት ነው ሴንድ ኤንድ ሪሲቭ ማድረግ የሚችል ብዬ ነው የነገርኩት አሁን እኔ የመጀመሪያው ስቴፕ ምንድነው ማሳያችሁ እስኪ ሜሴጅ መላክ ፈለኩ how can I send that message ቪዥዋል ስቱዲዮ ላይ ልምጣና ቪዥዋል ስቱዲዮ ላውንች ላድርግላችሁ የቪዥዋል ስቱዲዮ 2019 ላውንች እያደረገ ነው good now let me create a project ይሄንን ፕሮጀክት by the way GitHub ላይ ሼር አደርጋቸዋለሁ you guys can copy and then you can use it in any format you want ማለት ነው full access አላችሁ ይሄ YouTube ላይ ነው ሪሊዝ ማደርገው ይሄንን ቪዲዮ everybody መጠቀም መቻል ይችላል ማለት ነው ና let me just come here next ልበለው እዚህ ጋር ልምጣና አንድ እንትን ክሬት ላድርግ አንድ ፎልደር ክሬት ላድርግ then እዚህ ጋር ልምጣና ክራሽ ኮርስ የሚል አለኝ እዚህ መጥቼ ሰርቪስ ባስ የሚባል ክሬት ላድርግ ሰርቪስ or messaging ዴሞ የሚባል ክሬት ላድርግላችሁ ከዛ at the end of this session ወስጄ ላውንች አደርግላችኋለሁ ማለት ነው እዚህ ጋር ልምጣ አንድ ፎልደር ክሬት ላድርግ እዛው ሜሴጂንግ ፎልደር የሚለው ላይ አንድ ፎልደር ክሬት ላድርግና ይሄ ፎልደር ምንድነው ሰርቪስ ባስ ልበለው ፐርፌክት ሰርቪስ ባስ አልኩት እዚህ ሰርቪስ ባስ ፎልደር ውስጥ ደግሞ ኪው የሚባለውን ፐርፌክት ኪውን ክሬት እያደረኩ ነው ማለት ነው አሁን ኪውን በተመለከተ እዚህ ጋር አደርገዋለሁ ሴሌክት አልኩት እዚህ ፎልደር ላይ እንዳያደርግልኝ ነው ፈለኩት እዚህ ጋር ምን ልበለው ሴንድ ሜሴጅ አሁን ሜሴጅ እንዴት እንደምልክ ያሳያችሁ ነው ማለት ነው now next አልኩት okay next አልኩት is .NET console application ነው ክሬት እያደረኩ ያለው okay then we wait until it finishes okay. it's coming okay እስከሚጨርስ ድረስ እንጠብቀው good it's coming yeah እንደዚህ ሆነልኝ as you can see here ምንም የሆነ ሮኬት ሳይንስ አይደለም ምንድነው ያደረገልኝ አንድ ፕሮግራም .cs የምትባል ፋይል አለች ሜን ፋይል አላት እዚህ ጋር ይቺ ሜን ፋይል ይቺ ሜን ሜተድ ማለት ነው ይሄን ሜተድ ተጠቅሜ ነው ኤክስኪዩት ማደርገው ስለዚህ how can I do that very simple ከዛ በፊት ግን ምልከው ፋይል የስቱደንት ሪከርድ ይኖረው ብል ምን ማድረግ ይችላል let me come here እዚህ ጋር ልምጣና አንድ ክላስ ክሬት ላድርግ እንደው ኮመን ክላስ ክሬት ላድርግ እንደው በደንብ እንድትረዱ ማለት ነው አንድ ክላስ ላይብራሪ ክሬት ላድርግ እዚህ ጋር ይሄንን ኮመን የሆነ ማለት ነው እዚህ መጥቼ ክላስ ላይብራሪ ልበለው ክላስ ላይብራሪ አልኩት ኦኬ ክላስ ላይብራሪ .NET core ክላስ ላይብራሪ ነው የምፈልገው አልኩት በዚህ ነው መጣና CLS ኮመን ልበለው ኮመን የሆነ ክላስ ላይብራሪ ነው የምፈልገው instead of ለሰርቪስ ባስ ኪው ብቻ ሳይሆን ለሁሉም እንዲጠቀም በኋላ ላይ ለሁሉም እንዲጠቀመው ስለምፈልግ ሜሴጂንግ ዴሞ የሚለው ላይ እዚህ መጥቼ ማን የሚባል አልኩት ኮመን የሚባል አንድ ክላስ ላይብራሪ ክሬት አድርግልኝ አልኩት ክሬት አልኩት ምን ያደርግልኛል ማለት ነው ሁለት ፕሮጀክቶች አሉኝ አንደኛው ማን የሚባል ነው ያለኝ ኮመን የሚባል ክላስ ላይብራሪ ሁለተኛው ይሄ ሴንድ ማድረግባት ይችላል now እዚህ ላይ ልምጣና እቺን ክላስ ዲሊት ላድርጋት okay ዲሊት ካደረኩ በኋላ what should I do I have to create a class of student የሚባል አንድ ክላስ ክሬት ላድርግ ማን የሚባል ስቱደንት እንደምታውቁት SQL ሰርቨር ዳታቤዝ ላይ ወይንም ደግሞ anywhere ስንወስድ ከዚህ በፊት እንደምታስታውሱት ክላስ ማለት ቴብል ማለት ነው የቴብሉ ፕሮፐርቲ ደግሞ ኮለምን ይባላል ማለት ነው ስለዚህ ፕሮፐርቲ ክሬት አደርጋለሁ ፕሮፕ ብዬ ታፕ አደርጋለሁ ኢንት አልኩት እዚህ ጋር ልምጣና ስቱደንት አይዲ ልበለው ፐርፌክት ከዛስ ፕሮፕ ለዋለሁ ከዛ ስትሪንግ ልበለው ይሄን መጥቼ ፈርስት ኔም ልበለው ኦኬ ፕሮፕ አልኩት ስትሪንግ አልኩት ልክ እንደቀድሙ ማለት ነው አያችሁት ላስት ኔም አልኩት ከዛስ ፕሮፕ ልበለው ስትሪንግ ልበለው ይሄንን ለምሳሌ ጀንደር ልበለው እንደዛ አደረኩት ማለት ነው ኦኬ ስለዚህ ስቱደንት የሚባል አንድ ክላስ ክሬት እያደረኩ ነው ምን አለኝ ማለት ነው ስቱደንት አይዲ ፈርስት ኔም ላስት ኔም እና ጀንደር አለኝ ማለት ነው ለምሳሌ በጣም እንደው በዚሁ እንድታውቁት ለሚጀስት ካለ ፕሮፕ ልበለው እዚህ ልምጣና ኢንት ልበለውና ምንድነው ሲላይ ዲፓርትመንት አይዲ ልበለው ፐርፌክት እንደዛ አለኝ ማለት ነው ያው አራት ፕሮፐርቲ ነው ያለው ከዚህ በተጨማሪ ምን ማድረግ ትችላላችሁ ይሄንን ኦብጀክት ይሄንን ስቱደንት የሚባለውን ወደ JSON ፎርማት ኮንቨርት እንዲያደርግልን ከፈለግን ቱ ስትሪንግ የሚባለውን ሜተድ ኦቨርራይድ ማድረግ እንችላለን ስለዚህ ምን አደርጋለሁ ተመልከቱ ፐብሊክ ልበለው ኦቨርራይድ ይሄንን ነገር ያው ብትችሉ ሲሻርፕ ስትማሩት በደንብ ታውቁታላችሁ ግን ስትሪንግ any አሁን ቱ ስትሪንግ ስለው ወደ ሪተርን የሚያደርግልኝ ወደ JSON ፎርማት ኮንቨርት አድርጎ እንዲያደርግልኝ ማለት ነው በJSON ፎርማት እንዲያስቀምጥልኝ ስለፈልግ ማለት ነው ኦኬ ቱ ስትሪንግ የሚባለውን እንትን አድርግልኝ እለዋለሁ ከዛስ ምን ላድርግልህ ሲለኝ ወደ JSON serialization
ወደ ጄሰን ፎርማት ኮንቨርት አድርግልኝ ይሄንን ስቱደንት አይዲ ፈርስት ኔም ላስት ኔም የሚባለውን ብዬ ኮንቨርት ማድረግ እችላለሁ ማለት ነው። ጄሰን ሲሪያላይዘር ኦኬ። ይሄን ኔም ስፔስ ያስፈልገዋል። let me just come here ያው እዚህ ጋር ያለችው system.text.json የሚለው ማለት ነው። ከዛ ዳት ትሉና ሲሪያላይዝ የሚባል ሜተድ አለው። ማንን ሲለኝ ይሄንን ኦብጀክት አልኩት። ይሄንን ስቱደንት የሚባለውን ነገር ወደ ምን ቀይርልኝ ያልኩት ነው ማለት ነው። ወደ ጄሰን ፎርማት ይቀይርልኛል ማለት ነው። ጨረስኩ። ይሄ ኮመን የሆነ ክላስ ነው። ምንድነው ያደረኩት? አንድ ስቱደንት የሚባል ክላስ ክሬት አድርጌያለሁ። ከዛ ይሄንን ስቱደንት እዚህ ጋር መጠቀም ከፈለኩኝ ዲፔንዳንሲ ላይ መጣና አድ ፕሮጀክት ሪፈረንስ ለውና ኮመን የሚባለውን አምጣና ልጠቀመው ነው ነው። ራይት ክሊክ ነው ያደረኩት። አድ ፕሮጀክት ሪፈረንስ አልኩት። ይሄው አምጥቶ ኮመንን እዚህ ስቱደንት ላይ መጠቀም ትችላለህ ያለኝ ነው ማለት ነው። ካሁን በኋላ ስቱደንትን መጠቀም ይችላል። ና let me go back to my program። አሁን ኦብጀክቲቫችን ምንድነው? ሜሴጅ መላክ ነው። ሜሴጅ የምልከው ማንን ነው? የተማሪን ፈርስት ኔም ላስት ኔም ኤጅ ምናምን ያለ 10 ተማሪ ልልክ ይችላል። ኦር 5 ተማሪ ሪከርድ ወደ ስቶር ሰርቪስ ባስ ኪው መላክ ፈለኩ። ያንን ለመላክ ምን ያስፈልገኛል? እዚህ ጋር መጥቼ አንድ ኒው ጌት ፓኬጅ አለ። ምን የሚባል Azure Messaging Service Bus የሚባል ኒው ጌት ፓኬጅ አለ። ማን አልኳችሁ? Azure Messaging Service Bus የሚባል አድ ትሉና ራይት ክሊክ አድርጋችሁ ተመልከቱ። ራይት ክሊክ ከዛስ ማኔጅ ኒው ጌት ፓኬጅ ትሉታላችሁ። እዚህ ጋር መጣችሁ ምን ማድረግ ትችላላችሁ ማለት ነው። ያው it's coming ብራውዝ ትሉና እዚህ መተን Azure dot messaging dot service bus የሚባል እናመጣለን ማለት ነው። ያው እንደምታዩት መጥቶልኛል። እቺ ማለት ነች። እቺ ታስፈልጋለች። ኦኬ እቺን እንዳትረሱ። Azure Messaging Service Bus የምትባለው ታስፈልገናለች። ይሄ ምንድነው የሚያደርግልን? ኮሙኒኬት ለማድረግ ከሰርቪስ ባስ ጋር ኮሙኒኬት ለማድረግ ይጠቅመናል ማለት ነው። ተመልከቱ። አሁን ይሄንን እንደ SQL ሰርቨር ውሰዱት። SQL ሰርቨሩን ኮኔክት ለማድረግ የሰርቨር ኔሙና ዳታቤዝ ኔሙ ያስፈልገኛል። ሰርቪስ ባስ ላይ ኮሙኒኬት ለማድረግም ሰርቪስ ባስ ኮኔክሽን ስትሪንጉና ከዛስ ኪው ኔሙ ማን ነው የሚለው ያስፈልገኛል ማለት ነው። አያችሁ በጣም ሲምፕል ስትሬት ፎርዋርድ ነው። ስለዚህ ኪው ኔሙ ማለት እንደ ዳታቤዝ ማለት ነው። ኦኬ ሰርቪስ ባስ ኔሙ ማለት እንደ ሰርቨር ኔሙ ማለት ነው። ኦኬ ማለት ኮኔክሽን ስትሪንጉ ማለት ናው ኢንስቶል በለው። ተመልከቱ ኢንስቶል እያደረገልኝ ነው። ኢንስቶል ሲያደርግ ምን ያደርግልኛል ማለት ነው? ሪፈረንስ እዚህ ጋር ይጽፍልኛል። እዚህ ጋር መጣችሁ ይሄ ነገር ልክ አክሴፕት ካላችሁት በኋላ አንድ እንትን ፓኬጅ ያያችኋት እቺ ፓኬጅ ትመጣለች። እቺን ኤክስፓንድ ታደርጓት ተጭኖልኛል ማለት ነው። ጉድ ናው ሌት ሚ ክሎዝ ዲስ ጋይ አይ ዶንት ኒድ ዚስ ዋን ፕሮግራም ዳስ ላይ ሊድ። አሁን እንግዲህ ምን እያደረኩ ነው ማለት ነው? አምናው ዱዊንግ ተመልከቱ። አምናው ብሪንጊንግ የነን የተማሪን ሪከርድ አምጥቼ ለመላክ ፈለኩ ማለት ነው። ለመላክ ምን ያስፈልገኛል? ሁለት ፕራይቬት ኮኔክሽኖች ያስፈልጉኛል። ተመልከቱ ዳታቤዝ ላይ ኮኔክት ለማድረግ ሰርቨር ኔሙ እና ዳታቤዝ ኔሙ እንደሚያስፈልጋችሁ ሁሉ የሰርቪስ ባስ ላይ ኮኔክት ለማድረግ ኮኔክሽን ስትሪንግ እና ኪው ኔሙ ያስፈልጋችኋል ማለት ነው። ና ምን አደርጋለሁ? እዚህ ልምጣና ፕራይቬት ልበለው። ስታቲክ አልኩት። ለምንድን ነው ስታቲክ ያልኩት? ኢኒሻላይዝ ስለማይደረግና አክሰስ የማደርገው እዚህ ስታቲክ ሜን ፔጅ ውስጥ ስለሆነ ማለት ሜን ሜተድ ውስጥ ስለሆነ ማለት ነው። ኦኬ ከዛ ስትሪንግ ልበለው። ይሄንን ኮን ኔም ልበለው። ኮኔክሽን ኔም ማለት ነው። አምጥቼ እዚህ ውስጥ እጨምረዋል። ከዛስ ሁለተኛው ደግሞ ፕራይቬት ስታቲክ ስትሪንግ ከዛስ ኪው ኔም ልበለው። ኪው ኔሙን ደግሞ ምን አደርገዋለሁ ማለት ነው? እንደዛ አድርገዋለሁ ማለት ነው። አክቹአሊ ዩኒፎርም እንዲሆን ኪው አንደርስኮር ነው ልበለው። እዚህ አጥቼ ኪው ኔሙን ጽፋለሁ ማለት ነው። what is my ኪው ኔም? if you remember I have to go back። ኪው ኔም የማን ነው? እዚህ ጋር ልምጣና ኦኬ እዚህ ልምጣ ሰርቪስ ባስ ላይ እቺ my ኪው ኔም is this one። so እቺ ምን አደርጋታለሁ? እዚህ ጋር መጥቼ ኮፒ አደርጋታለሁ። ተመልከቱ that's my ኪው ኔም። በደንብ እዩ። እዚህ ጋር መጣው። ከዛ እዚህ ጋር መጥቼ ኪው ኔሜን ሪፕሌስ አደረኩ ማለት ነው። ኦኬ good now what's left? እዚህ ጋር ኮኔክሽን ስትሪንግ ኔም ያስፈልገኛል። ኦፍ ኮርስ ኮኔክሽን ስትሪንጋችሁን እንደዚህ ፕሌን ቴክስት ላይ መጻፍ የለባችሁ። ያው እኔ ስለማጠፋው ነው እንጂ ከዛ ኪው ላይ ልምጣ። if you remember ሴንድ ማድረግ ነው የፈለኩት። ሼርድ አክሰስ ፖሊሲ ላይ መጣና ቅድም ምን የሚባል ክሬት አድርጌያለሁ። ሴንድ ማድረግ የሚችል ሰው የሚጠቀምበት ኮኔክሽን ስትሪንግ እንዲኖረኝ ክሬት አድርጌያለሁ። therefore እዚች መጣና ፕራይመሪ ኮኔክሽን ስትሪንጓን ኮፒ አደርጋታለሁ። you can use either primary or secondary connection string። ኦኬ ይሄ ሮቴት ለማድረግ የምንጠቀምበት ነው። ለምሳሌ ይሄ ነገር የሆነ ሰው እኮ ይሄንን አልተር አድርጎታል ብንል ይሄንን ሮቴት አድርገን ይሄኛውን እንደገና መጠቀም እንችላለን ማለት ነው። ስለዚህ ይሄ አይነት አድቫንቴጅ አለን። ናው ዳን ኮፒ ያደረኩት ከዛ have to come here and then paste done። ሁለቱን ነገሮች ጨረስኩ። ምንና ምን አለኝ ማለት ነው? አሁን I have the connection name and then I have the queue name። what's the next step? እዚህ ጋር ልምጣና የተማሪዎችን ሪከርድ ዝም ብዬ ፌክ የተማሪ ሪከርድ ክሬት ላድርግ። ሊስት ኦፍ ስቱደንት የሚል ማለት ነው። ሊስት ልበለው ስቱደንት ልበለው። አሁን እዚህ ጋር የምታስታውሱ ከሆነ ስቱደንት የሚባል አንድ ክላስ አለኝ አይደል? ስለዚህ ይህንን ክላስ ከየት ያመጣዋል? ሪፈረንስ ስላደረኩት እዚህ ጋር መጣችሁ ኮንትሮል እና ስፔስን ብትነኩ
ኦኬ ከኮመን ላምጣለሁ ያለኝ የስ አልኩት። ሊስት የሚባለው ደግሞ ምን ያስፈልገኛል? ኮሌክሽን ኔም ስፔስ ያስፈልገኛል። ዩዚንግ ሲስተም ኮሌክሽን ዳት ጀነሪክ የሚባለው ማለት ነው። ጉድ እንደዛ አደረኩት። ከዛስ ይሄንን ስቱድ በለው አልኩት። ኢዝ ኢኳልስ ቱ ኒው ሊስት ኦፍ ስቱደንት እንደዛ አድርግልኝ አልኩት። ተመልከቱ አሁን የተማሪ ሪከርድ ልጨምር ነው ማለት ነው። ኒው ልበለውና አሁን ተመልከቱ ይሄ የተማሪዎችን ኮሌክሽን ነው። ስለዚህ የመጀመሪያው ተማሪ ምን ይሁን ብባል ኒው ስቱደንት አያችሁት? ኒው ስቱደንት አልኩት። ከዛ እዚህ ጋር መጥቼ ፕሮፐርቲዎቹ በሙሉ አሉልኝ ይታያቸዋል። ኦኬ ስቱደንት አይዲው 12 የሆነ ኦኬ ከዛስ ኮማ አያችሁት? ከዛስ የሚቀጥለው ማን ልበለው? ፈርስት ኔሙን ዮሴፍ የሚባል ኮማ ላስት ኔሙን ኮንትሮል እና ስፔስን ስትነኩ አውቶማቲካሊ ያመጣላችኋል ማን እንደቀረ ማለት ነው። እዚህ ጋር ልምጣና ካሳ ያልኩት ይሄጋው then ኮንትሮል ስፔስ ከዛስ ጀንደሩ ሜል በልኝ ኮንትሮል ስፔስ ዲፓርትመንት አይዲው 12 በልኝ አልኩት። ጨረስኩ። የመጀመሪያው ተማሪ ያለቀ ማለት ነው። let me just push this one a little bit for you guys to see. now this is the first one ኮማ ላርግና ይሄንን ኮፒ ፔስት ላርገው ከዛ ቀይረዋለሁ ማለት ነው። አያችሁት? አሁን ስንት ተማሪ ክሬት አደረኩ ማለት ነው? 3 ናው የመጀመሪያውን ይሄንን ማን ልበለው? ሀዳስ ይሄንን ማን ልበለው? ተስፋዬ ይሄንን ሮቤል ከዛ ሬድዋን ኦኬ እንደዛ አደረኩት። ዋን ሞር መሰረት ኦኬ ናው ጀንደር እዚህ ጋር ልምጣና ኤፍ right there እዚህ ጋር ኤፍ ኦኬ ናው እዚህ ጋር መጥቼ ዲፓርትመንት አይዲ ኦኬ ይሁን ታዝ ማረር ይሄኛውን 12 13 ይሄኛውን 12 14 ይሄኛውን 12 15 ልቀት ይሄንን 12 16 ይሄንን 12 17 አልኩት ማለት አያችሁት? አሁን ሊስትስ ኦፍ ስቱደንት ክሬት አደረኩ ማለት ነው። this is department id 1 ይሄኛው ዲፓርትመንት አይዲ 2 ይሄኛውን 1 ይሄንን 2 ይሄኛውን 3 ይሄንን 3 አልኩት ማለት ነው። ለዚህ ሆነ then አሁን ይሄ ማለት ምን ማለት ነው? ስንት ተማሪ ያለ ማለት ነው? I have 6 students ለዚህ 6 ስቱደንቶች መላክ ነው የፈለኩት ማለት ነው። ወደ ምን? ወደ ሰርቪስ ባሱ ላይ ለመላክ ደግሞ ክላይንት ያስፈልገኛል። ክላይንት ማለት ምን ማለት ነው? ይሄንን ኮኔክሽን ስትሪንግ ኔም እና ኪው ኔም ተጠቅመህ ወስደህ እባክህን ይሄንን ሜሴጅ ላክልኝ ለማለት በፈልግ ምን ማድረግ እችላለሁ ማለት ነው? there is a service bus client ይባላል። ኦኬ ልክ እንደዚህ አድርጋችሁ ኮንትሮል እና ስፔስን ስትነኩ you know what ከአዥር ሜሴጂንግ ሰርቪስ ባስ ላምጣላችሁ ይላችኋል። do you remember አዥር ሰርቪስ ባስ ሜሴጂንግ ሰርቪስ ማለት ይሄ ቅድም ኢንስቶል ያደረግነው ማለት ነው። yes ነው አለው አውቶማቲካሊ ያመጣልኝ። ይሄን ማን ልበልልህ ሲለኝ ክላይንት በለው አልኩ። is equals to ልበለውና new ሰርቪስ ባስ ክላይንት እለውና ምን ይፈልጋል? ኮኔክሽን ስትሪንግ እና አያችሁ ኮኔክሽን ስትሪንግ እና ወደታች ብትሄዱ ይነግራችኋል። 6 አይን ኦቨርራይድ የሆነ ሜተድ አለው። ኮኔክሽን ስትሪንግ ያስፈልጋችኋል ይላችኋል። ከዛ ኪው ኔሙን ያስፈልጋችኋል ይላችኋል። ኦኬ ስለዚህ ምን ልበለው? ኮን አንደርስኮር ኔም አልኩት። ሄሪጋው አያችሁት? ኮን አንደርስኮር ኔም ያስፈልግ ኮኔክሽን ስትሪንግ ኔም ያስፈልገኛል የመጀመሪያ ዳሲ አያችሁት? ከዛስ አሁን ይሄ ክላይንቱ ነው። ይሄ ኮኔክሽን ስትሪንጉን ተጠቅሟል። ከዛ በኋላ ሴንድ የሚያደርገው ደግሞ ኪው እንዲሆን ከፈለኩኝ ምን አደርጋለሁ ማለት ነው? ሰርቪስ ባስ ሴንደር የሚባላል። ይሄ ሰርቪስ ባስ ሴንደር የሚባል አሁን እነዚህ እኔ አይደለሁም ክሬት እንትን ያደረኳቸው አውቶማቲካሊ ማይክሮሶፍት ፕሮቫይድ ያደረገልኝ ማለት ነው። ስለዚህ ይሄንን ሴንደር ልበለው is equals to ብዬ ኒው ሰርቪስ ባስ ሴንደር ልበለውና ማን ነው ሴንድ የምታደርገው ይለኛል። ተመልከቱ ኪው ኔም so I hate it let me bring from here q_name ይሄ ማለት አያችሁት? ይሄ ማለት ምን ማለት ነው? ሰርቪስ ባስ ሴንደሩ ምን ያደርጋል ማለት ነው? ተመልከቱ ምን ያደርግልኛል? ሰርቪስ ባስ ክላይንት ዳት እዚህ ጋር ልምጣና ክላይንቱን ተጠቅመህ ነው ማለት ያለብኝ። ክላይንቱን ተጠቀምና በደንብ ይው ክሬት ሴንደሩን ክሬት አድርግልኝ አልኩት። ማንን ተጠቅሜ ሲለኝ ኪው ኔሙን ተጠቅመህ አሁን በደንብ ኤክስፕሌን አደርግላችኋለሁ። ባይ ኪው ኔሙን ኔም ኦኬ ሄር ይጎ ፐርፌክት። አሁን ምን እንዳደረኩኝ ተመልከቱ። መጀመሪያ ኦብጀክቱን ክሬት አደረኩ። ከዛስ ክላይንቱን ዲፋይን አደረኩ። ኦኬ the client is defined is already ready. okay unfortunately is not recording 1 second. yeah it's recording perfect. okay now ክሬት አድርግልኝ አልኩት። ተመልከቱ ሴንደር ክላይንቱን ኮኔክሽኑን ክሬት አድርጋልኩት። ከዛ በኋላ ይሄን ክላይንት ተጠቅመህ ሴንድ አድርግልኝ አልኩት። ማንን ተጠቅሜ ኪውን ተጠቅመህ አልኩት ማለት ነው። በጣም ሲምፕል ነው። ከዛ በኋላ ምን አደርጋለሁ? እያንዳንዱ ስቱደንት እየጠራ አውቶማቲካሊ አይተሬት አድርግልኝ ማለት አለብኝ ማለት ነው።
if you remember for each የሚባል looping ቴክኒክ አለ for each የሚለውን ትመርጡና ታብን ስትነኩ አውቶማቲካሊ ዲፋይን ያደርግላችኋል ይሄንን ለምሳሌ stu ልበለው ከዛስ ከማን ውስጥ ሲለኝ ከስቱደንት ውስጥ ስቱድ ከሚባለው ውስጥ ይሄ ማለት ነው ይሄንን ነገር አይተሬት ያረክ አንድ በአንድ ያመጣ ላክልለው ነው ማለት ነው አይደል እንዴ ከዛስ ምን ማድረግ አለብኝ ማለት ነው ኦኬ መጀመሪያ ሜሴጅ ክሬት ማድረግ አለብኝ ሰርቪስ ባስ ሜሴጅ የሚባል አለ ሰርቪስ ባስ ሜሴጅ አልኩት ማን በልልስ ይለኝ ሜሴጅ በልልኝ አልኩት አያችሁት ሜሴጅ አልኩት ይሲ ከዛስ ኢኳል አልኩትና ኒው በደንብ እንድታዩልኝ ፈልጋለሁ ሰርቪስ ባስ ሜሴጅ አልኩት ከዛስ ይሄንን የምፈልገው ከስቱድ ስቲውን ነው ያንዳንዱን ስቲውን ያመጣ ላክልለው ነው ከዛ እዚህ ጋር ቱ ስትሪንግ የምትባል ሜተድ አለች ዱ ዩ ሪመምበር ቱ ስትሪንግ የምትባለው ሜተድ ምን እንደምታደርግ ይሄንን ስቱደንትን ወደ ምን ይቀይርልኛል ማለት ነው ወደ ጄሰን ፎርማት ይቀይርልኛል ማለት ነው where do I know ተመልከቱ ክሊክ ሳደርገው ይሄው ይሄንን ነገር ወደ ምን ይቀይረዋል ማለት ነው ሴሪያላይዝ አድርጎ ወደ ጄሰን ኦብጀክት ይቀይረዋል ማለት ነው ቅድም በደንብ ያለፍኩት ለዛ ነው እሺ ይሄ ነገር ቱ ስትሪንግ ስለ አውቶማቲካሊ ይሄንን ኦብጀክት ወደ ምን ሴሪያላይዝ ያደርገዋል ማለት ነው ወደ ጄሰን ኦብጀክት ሴሪያላይዝ ያደርገዋል ማለት ነው ኦኬ አድርጌ ላኩት የተላከው ሜሴጅ ግን ምን አይነት ሆኖ ይቀመጥልኝ አሁን ጄሰን ሆኖ የተቀመጠው ስለዚህ ምን ማድረግ ይችላልው ሜሴጅ ዳት ኮንቴንት ታይፕ የሚባላል ኮንቴንት ታይፑ ምን ላድርግልህ ሲለኝ አፕሊኬሽን ስታስቀምጥም አፕሊኬሽን /json ትሉታላችሁ ተመልከቱ እንደ በጄሰን ፎርማት አስቀምጥ አልኩት good now ምን አደርጋለሁ _sender you remember senderውን ከዛስ ምን አደርጋለሁ send message ነው ማለት ነው አያችሁት send message in asynchronous way do you remember asynchronous ሜተድ ይጠቀማል አላልኳችሁም ቅድም ስለዚህ ሜሴጅ አልኩት ማለት ከዛስ get waiter የሚባል አለ ኦኬ ከዛስ get result ፐርፌክት አሁን አዚስ ታይም ምን አደረገልኝ ማለት ነው ተመልከቱ የጻፍኳት ኮድ ይሄኛው በጣም ቀላል ነው የጻፍኳት ኮድ ዝም ብላችሁ ካውንት ብታደርጉት will not it is not more than 5 or 6 items አይደል እቺ ነገር ላጥፋትና ምን ልበለው ማለት ነው console right ላይ ልበለውና all messages have been created አለኝ ማለት ነው አያችሁት ፐርፌክት እንደዛ አደረኩት ከዛስ console data read ላይ ልበለው ታይፕ እስከማደርግ ድረስ እንጠብቀኝ ማለት ነው now this is done what do you think መጀመሪያ ምን ያደርጋል ይሄንን ሜሴጅ ይሄንን ተማሪ ሪከርድ ያመጣል እንግዲህ ካልተሳሳተን በስተቀር ማለት ነው ከዛ በኋላስ ምን ያደርጋል ክላይንቱን ሜንሽን አድርጌለታለሁ using connection string ሴንደሩን ሜንሽን አድርጌለታለሁ with queue ከዛ በኋላስ እያንዳንዱ ሜሴጅ አይተሬት እያደረገ እያንዳንዱ ሜሴጅ አንድ በአንድ ይልካል ማለት ነው የመጀመሪያው ይሄ ይላካል ሁለተኛው ሶስተኛው አራተኛው እያለ ይላካል ማለት ነው እስከ 6 ሜሴጅ ይኖረኛል ማለት ነው now before I do this let me just go back to my service bus let me go to my queue ተጠብቀው ትንሽ queue ጋር ልምጣ ተመልከቱ ይሄ ጋር መጥቼ ሜሴጅ አለኝ እዚህ ጋር አክቲቭ ሜሴጅ የሚል ዜሮ መሆን መቻል አለበት ዜን ስንልክ 6 እንደሆነ እንድናውቀው ማለት ነው see there is no message right now let me run this guy where is that now this is a send message beyond now let me run this by the way you have to make sure that this is startup project right click አርጋችሁ startup project አርግልኝ ትሉታላችሁ ማለት ነው now let me run look run ያደረኩ ነው as you can see here ምን ያደርጋል ማለት ነው it picks the student message ከዛስ ልቆታል ማለት ነው ልቆ አስቀመጠው ማለት anybody ገብቶ ማንበብ ይችላል ማለት ነው now look ምን ያደረገልኝ ነው ማለት ነው it is thinking if there is any error አለ ይለኛል error ከሌለ ግን see all message have been created አለኝ አይደል good perfect እስኪ ልሂድ መጀመሪያን ከማጥፋቴ በፊት እና እስኪ ሪፍሬሽ ላድርገው ስንት ሜሴጅ መኖር አለበት 6 ሜሴጅ see እስኪ ሜሴጅ ሰርቪስ ቤስ ኤክስፕሎረር ላይ ልሂድና ለያቸው ሜሴጆቹን ኢንስቴድ ኦፍ ሪሲቭ ፒክ ላድርገው ተመልከቱ ፒክ ማለት አያጠፋውም ብያችኋለሁ ከዚህ በፊት ይሄው ፒክ ላድርገው ምን ያደርግልኛል ስድስቱን ሜሴጆች ኮፒ ያደርግና ያሳየኛል እዚህ ጋር ማለት ነው ስናፕሾት ነው ክሬት የሚያደርግልኝ ይሄው see ይሄው ስድስቱ ሜሴጆች አሉ ተመልከቱ አያችሁት እንዴት እንዳደረገልኝ ይሄን አመጣልኝ ማለት ነው ኢቭን መቼ ታይም ላይ እንዳመጣልኝ ራሱ ይነግራችኋል እያንዳንዷን ነገር ብታዩት እዚህ ጋር really very interesting የሆነ ፊቸር አለው ማለት ነው አያችሁት ያለኝ ይሄው የመጀመሪያው ሜሴጅ 12 17 የመጨረሻው ነው ይሄው የመጀመሪያው ሁለተኛው ስለዚህ ፈርስት ኢን ፈርስት ካል ሰርቭ ሜሴጁ ፒክ ማድረግ ይችላል ማለት ነው ሜሴጁ መጣልኝ ማለት ነው ከየት ወደ የት አመጣሁት ማለት ነው ከቪዥዋል ስቱዲዮ ወደ Azure service bus አመጣሁት ማለት ነው now what do you understand about this now this message is available for anybody to consume ለምሳሌ እንበልና ይሄ ነገር የዌዘር ኢንፎርሜሽን ቢሆን በስልካችሁ በሰዓታችሁ በመናምን አክሰስ ማድረግ ትችላላችሁ ማለት ነው ኦኬ አሁን ምን የሚቀጥለው የምናየው ምንድነው አሲው ምን ያው አንድ የሰዓት አፕሊኬሽን ቢኖርኝና ይሄ ሜሴጅ ማንበብና ማየት ብፈልግ እንዴት ነው ማየትና ማንበብ የምችለው የሚለው የሚቀጥለው ሪከርዲንግ ላይ አሳያችኋለሁ ማለት ነው that is called picking a message ማለት ነው እንዴት ነው ሜሴጅን ፒክ አድርጌ ማየት የምችለው የሚለው አብረን እናያለን ማለት ነው stay tuned